አዎ ወደ ሌሎች ዘገባዎችን እንለፍ። ከዚሁ ከቫይረሱ ለቫይረሱ ስርጭት እየተደረገ ካለው ጥንቃቄ ጋር በተያያዘ በረቡዕ ዕለት ያዲስ ነገር ዝግጅታችን የመገናኛ አካባቢ በካሜራችን አይን ተመልክተን ለእናንተ ማስመልክተናችሁ ነበር። ዛሬ ደግሞ ከዛው ከመገናኛ ተነስተን ወደ መርካቶ ዘልቀናል። በመርካቶ በበጎ ፍቃደኛ ማህበራትና በባለ ሱቆች አማካኝነት እየተካሄደ የሚገኘውን የእጅ ማስታጠብ ተግባርም ቃኝተናል። ዛሬ ደግሞ እስኪ የነኑ በመርካቶ እየተደረገ ያለውን የጥንቃቄ ስራ ለናስቀኛችሁ ወደናል እንከታተል። ያስተውሉ ሳል ትኩሳት ካለበት ግለሰብ 2 ሜትር ይርቁ። እጆን በአግባቡ ሳይታጠቡ አፍና አፍንጫውን አይንኩ። ከሰዎች ጋር የእጅ ሰላምታ አድርጉ። እጆን በሳሙና ይታጠቡ። የእያንዳንዱ ድርሻ አለበት። ሁሉም እያንዳንዱ ግለሰብ ድርሻ አለበት። ጾታ አይለየም፣ ብሔር አይለየም፣ ማንንም አይለየም። ከኮሮና ቫይረስ ራስን መጠበቅ ይችላል። ከሚወራው ይሄ ከሚነገረው ነገር ምናልባት የበኩላችንን እናድርግ። ሰው የተለያየ ሰው ይመጣል። ከተለያየ አቅጣጫ ስለሚመጣ ንክኪዎች ይኖራሉ። በቃ መንካት ሊኖር ይችላል፣ ገንዘብ መንካት ሊኖር ይችላል። እኛም ይሄን ነገር በማስተጣጥ ያው በሽታውን ለመጋራት ከመንግስት ጎን ቆመናል ማለት ያህል ነው። ያዘጋጀንበት ዋንኛው ነገር መጀመሪያ ከራሳችን ነው ጽዳት። መጀመሪያ ከቤት ወይም ከመሰከሰራ ቦታ ከንጀራክ ነው የሚጀምረው እና መጀመሪያ ራሳችን ጽዳታችንን እና ደብለን የሰፈሩን ሰው ጋር በእኛ ነው። ለምሳሌ ምሳሌኑ ነው እ በእኛ ምሳሌ ብዙ ሰዎች ነው የሰሩ ስለሆነ ምሳሌው ከመተኛ ጀምረን ሳሙናው በርዳታ በሱቆቹ እርዳታ በሰራተኞቹ እርዳታ ይሄን ቃቅርበን መጀመሪያ ራሳችንን ታጠባለን። መንገደኛው መጥቶ ሲያል ሰራተኛውም ደግ ደግሞ በላው ንከንክኩ በሚ ጽዳት እጃችን ታጥበን እንተላለፍልን ባልኮንና በሳሙናን አዘጋጅተን በሻምፑ እየታጠብን ነው። መጀመሪያ ሰፈሩ ነው ይሄ ለዚህ ሁሉ እርዳታ ያደረገልን ሰፈሩ ሰራተኛውና አሰሪው በትብብር ያደረግነው ነገር ነው። በእኛ ምሳሌ እናስካሄደው ብለን ነው ይሄን ነገር የጀመረው። ባለ ሀብት ማለት ሀገሩን ብቻ ለብቻ መኖር አይደለም፣ ለብቻ መብላት መመገብ አይደለም፣ ለሌላም ሲተርፍ ነው። ባለ ሀብት ወይ ማለት ሙሁር ማለት ለሌላ ሲተርፍ ነው። እኛም በእኛ ምሳሌ በዚህ ጀምረን በትልቁ ነገር ለመስራት ራዕይ ይሆነናል ብለን ነው ጀመርነው። አስተዋጽኦ አድርገን ተባብረን የሰራነው ነገር ቆመን ነው የምናስተጣጥበው። ምናልባት ንክኪ ነገሮች ስለሚኖሩ ሳሙናውን ራሳችን ነው ፈሳሹ ነገር የምንሰጣቸው። ታጥበው አመስግነው ነው የሚሄደው። አንድ ብርም እንኳን የሚከፍል የለም፣ ሁሉም ከማህበሩ የሚደጎም ነው። ሱቆችም የራሳቸው አስተዋጽኦ ያደርጋሉ። አንዳንድ ሰዎችም ሳሙና ነገር የመስጠት ነገር አላቸው። ስለዚህ ሁሉም ይህን ነገር ቢያደርግ መልካም ነው። በየአካባቢው ሌሎችም አካላት ይህን ቢያደርጉ መልካም ነው። ደስ ብሎኛል፣ ከሚባለው በላይ ነው ደስ ያለኝ። ለሁሉም ደግሞ ያው አሽራቅፍ ስለሆነ በቻልነው አቅም ሁላችንም ብንረዳዳ ደስ ይለናል። ያለውን ነገር ያው ደካማ ጎናቸውን ጠብቀን ያለውን በሳሙናም በምንም በውሃም በቃ ባቀርቦትም መረዳቸው ደስ ይለኛል። ለዚህ ብቻ አይደለም ሰፈሮች ላይ መንደር ላይ ቢደረግ ጽዳቱ እ ብቻ እጅ መታጠብ ታይ ጽዳቱ ንክኪው በሰፊ በማግነን ሳይሆን በጽዳቱ እየመከረን ብናደርገው በጣም ይወሰናል። ይሄን ቢሆን ደስ ይለኛል። እንግዲህ መርካቶን በመሰሉ የተጨናነቁ ስፍራዎች የሚደረጉ የንጽህና ጥንቃቄዎች ሊቀጥሉ ይገባል ይላል። ሌሎች መሰል ስፍራዎችም ይህንኑ የንጽህና ጉዳይ ባህል ቢያደርጉት መልካም መሆኑን ለመጠቆም እንወዳለን።